የጎብኚዎችን የቆይታ ጊዜ ለማራዘም ሰፊ ስራ መሰራቱን የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ገለጸ። የጎንደር ከተማ አስጎብኝ ማህበር በበኩሉ እንግዶች የሚፈልጉትን የመስህብ ስፍራ ለማስጎብኘት ተዘጋጅተናል ብሏል። ተጨማሪውን ከአዲስ አለማየሁ እንከታተል። በጎንደር ከተማ በድምቀት የሚከበረውን የጥምቀት በዓል ተንተርሶ ወደ ከተማ የሚገቡ እንግዶችን ለማስተናገድና እንግዶች የሚፈልጉትን የቱሪስት መስህብ ጎብኝተው እንዲመለሱ ከአስጎብኚዎችና አገልግሎት ሰጪ ተቋማት ጋር ሰፊ ስራ ስለመሰራቱ የከተማ አስተዳደሩ ባህልና ቱሪዝም መምሪያ ኃላፊ አቶ ዮናስ ይትባረክ ነግረውናል። ሆቴሎች፣ አስጎብኚዎች፣ በዚህ በእደ ጥበብ ሙያ፣ በአጠቃላይ በቱሪስት የስጦታ እቃ ሽያጭ ላይ የተሰማሩ አገልግሎቶች ተቋማት ከፍተኛ የሆነ ኢኮኖሚ ጠቀሜታ የሚያስገኝ ክብረ በዓል እንደመሆኑ ይህም በዓል በተያዘለት ፕሮግራም መሰረት ለማክበር ከፍተኛ ቅድመ ዝግጅት እየተደረገ ነው። ከዚህ ቀደም በዓለም አቀፍና በሀገር አቀፍ ደረጃ ተከስቶ የነበረው የኮሮና ቫይረስና ጦርነት የቱሪዝሙን ዘርፍ አቀዛቅዞት መቆየቱን የነገሩን የጎንደር አስጎብኝ ማህበር ጸሐፊ ወንድሙ ደነቀው ከከተማው አልፎ በአስጎብኚዎችም የኢኮኖሚ ጫና አሳድሯል ይላሉ። አሁን ላይ የጥምቀት በዓልን እንደ መልካም አጋጣሚ በመጠቀም እንግዶች የሚፈልጉትን የቱሪስት መስህብ ለማስጎብኘት ዝግጅት ማጠናቀቃቸውንም ተናግረዋል። እንደ ጎንደር ከተማ አስጎብኝ ማህበር ሁሉም በሚባል ደረጃ በማንኛውም ሰዓት እንግዶችን ለማስተናገድ ዝግጁ ቢሆንም በዚህ ወር ደግሞ በተለየ ሁኔታ ተዘጋጅቶ ራሱን አብቅቶ የሚገኝበት ወቅት ነው ማለት ነው። እንግዶች ወደ ከተማዋ ሲገቡ በርከት ያሉ የቱሪስት መዳረሻ ቦታዎችን መጎብኘት እንደሚችሉም አንስተዋል ያስጎብኝ ማህበሩ ጸሐፊ። አንዱ የመዳረሻ የቱሪስት መዳረሻ ቦታ ይህኛው ቤተ መንግስቱ ነው ማለት ነው። ከጥምቀቱም ጋር ተያይዞ ጥምቀተ ባህሩ ንጉሱ በተለየ ሁኔታ ያሰሩት በዘመኑም የተለያየ አገልግሎት ሲውል የነበረ ነው ማለት ነው። ስነ ስዕልን ስናነሳ ደግሞ ደብረ ብርሃን ስላሴ ቤተክርስቲያን አንዷ የምትጎበኝ ቦታ ነች ማለት ነው። በተለይ አሳሳል ዘቢው ምን ያህል ጥንት እንደነበረ በጎንደር ዘመን የስዕል ጥበብ ምን ይመስል እንደነበረ አንዱ የሚጎበኝበት ቦታ ነው። ከዚህ በተጨማሪ ሌሎችም አሉ። ለምሳሌ ራስ ግንብ የሚባል ራስ ሙዚየም አለ። በቱሪዝሙ ላይ የደረሰውን ጉዳት ለመመለስ ሁሉም ለሰላም ዘብ መቆም እንዳለበት ያነሱት የጎንደር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ዮናስ ይትባረክ ከተማ የሚመጡ እንግዶች የቆይታ ጊዜያቸውን እንዲያራዝሙም በርከት ያሉ የባህል ትዕይንቶች መዘጋጀታቸውን ተናግረዋል። ከጥር 7 እስከ 9 ድረስ ደግሞ ለ3 ቀናት ያጠቃላይ የባህል ሳምንት ወይም የባህል ፌስቲቫል የምንላቸው አሉ። በባህል ዘርፍ የተደራጁ ልዩ ልዩ የኪነ ጥበብ ማህበራት በጎንደር ከተማና በዙሪያው በማዕከላዊ ጎንደር፣ በሰሜን ጎንደር የሚገኙ የኪነ ጥበብ ባለሙያዎች ባህላቸውን የሚያሳዩበት ልዩ ልዩ ዝግጅት ይካሄዷል ማለት ነው።